ጾሙ ያው በጣም የዘንድሮ ጾም ከሌሎች ረመዳኖች በጣም የተለየ ጾም ነው። ምናልባት በእኛ እድሜ ታሪካዊ ጾም ነው። ምክንያቱም ኮሮና ጋር ተያይዞ ስለመጣ ብዙ ነገሩ የሚቀየር ነገር አለ። ያው በቅድሚያ በዚሁም አጋጣሚ ሁሉም ነገር ያለ ማህበረሰባችንን እንኳን ለዚህ የተከበረ ወር አደረሳችሁ ማለት እፈልጋለሁ። አዎ፣ እንደ ዱላ ቀበብል ነው ብለውታል። እንደውም አንዳንዶች እንግዲህ የክርስትናው ጾም ትንሣኤ ልክ እንዳለቀ ደግሞ ረመዳን በዚህም በዛም ከተወጠረ የበሽታ ጨንቆት የሚወጣ ይሆናል ተብሎ ይጠበቃል። ያው እንግዲህ እኛም ተስፋችን እሱ ነው፣ ተስፋችን እሱ ነው። አዎ እንደ ማህበረሰብ እንዲሆንልን የምንመኘውም ያንን ነው። እም ብዙ ነገሩንም ስናስብ በተለይ እንደ ሀገርም ከሌሎች ከትልልቅ ሀገራቶች ጀምሮ እኛ ጋር ዘግይቶ መምጣቱ እድል ነው። ምናልባት የብዙ ትልልቆች ዱዓና ጸሎት ስላለም ሊሆን ይችላል። ለዛም ደግሞ እድሉ እንዲሆን የበለጠ እንድጠነክር በሁለቱ ጾሞች እንግዲህ በተከታታይነት መጥቷል። አይ በቃ ይሄ ግልጽ ነው እኮ አገባቡ ያስታውቃል። አዎ ኢንሻአላህ። ማለት ብዙ ነገሮች አሁን ተከልክለዋል። የዘንድሮውን ጾም አሁን ምን ለየት ያደርገዋል ተብሎ ሊታሰብ ይችላል ከሌሎቹ የረመዳን ጾሞች? አዎ እንግዲህ ረመዳን በባህሪው ይሄ ትልቁ መገለጫዎቹ ተብሎ ከሚታሰቡት ይሄ ህብረታዊ እንቅስቃሴው ከአምልኮቱ ከኢባዳው ከጸሎቱ ጀምሮ በብዛት ሰው ሁሉም ወደ መስጂድ የሚከትበት የሚገባበት እንግዲህ ተውበት ጸጸት እያደረገ ፈጣሪው ጋር የሚገናኝበት የጀማአ ሶላቶች አይደለም በማህበራዊ ትስስሩ ደምቆ አብሮ በጋራ እያፈጠረ እየተረዳዳ እንዲሁ በህብረት ሶላቶች እስከ ምሽቱ እስከ ሌሊቱ የሚመሽባቸው ጊዜያቶች ናቸው። የበለጠ ለመስኪድ ቅርብ መሆን በሚገባን ጊዜ ከዛ በተቃራኒ ሆኖ ይባስ ብሎ መስጂዶች ተዘግቶ ሰው ወደ ቤቱ የተመለሰበት ጊዜ ስለሆነ ይህ በጣም ብዙ ነገሩን ይቀይረዋል። የረመዳኑን መንፈስ በተለየ ያደርገዋል። ምናልባት ታሪካዊ ረመዳን ነው ማለት ይቻላል በብዙ መልኩ። ኡስታዝ እንደው ከአንተ ልጀምራው። ለምሳሌ ብዙ ነገሮች ተከልክለዋል ሲባል ከተከለከሉት ነገሮች መሀል የትኛው ይበልጥ ናፈቀ? ያው እንግዲህ እንዳንድ የሃይማኖት መምህርም ብዙ ጊዜ ከመስጊድ ጋር የተቆራኘ ህይወት ነው ያለኝ። አምስቱንም የግዴታ ሶላቶች በመስጊድ ነው የማሳልፈው። ለእኔ ትልቁ ህይወቴ ውስጥ ስደሰትም ሲጨንቀኝም ሁሉ ነገር ማለት መስጊድ ነው፣ ጀማአ ነው፣ ማህበረሰብህ ነው። እዛ ከዛ ቦታ መቋረጥ ከመስጊድ ጀማአ ከመቋረጥ የበለጠ እኔ አንዲያ ሁለተኛ መካ ብዙ ጊዜ የረመዳን የመጨረሻዎቹን 10 ቀናቶች መካ በመሄድ ነው የማሳልፈው። እዛ ነው የምጾመው ብዙ ጊዜ። አልሞስ ከመላው ዓለም ከ3 እስከ 5 ሚሊዮን የሚለውን ህዝብ የሚሆን አንድ ቦታ ላይ ተሰብስበው ነው ጾሙ ነው የሚያሳልፈው። ያም ዛሬ ተዘግቷል። ከዚህ በላይ ልብ የሚሰብር እንደኔ በጣም ውስጤን የጎዳ እንደው ከተደረጉት ነገሮች ግን አማራጭ የለም። ጊዜው ነው ትቀበላለህ። ያው ደግሞ እድሜ ሰጥቶን የበለጠ እሱን እንደሚፈልገው እንድንገዛውና እንድናመልከው ራሳችንን መጠበቅ ያው እንግዲህ መስጊዱም እኛ ስንኖር ነው መስጊድ የሚሆነው። ረመዳን በባህሪዋን ለምሳሌ ቀኑ ሙሉ ይጾምና ምሽት ላይ አፍጥር ሰዓት አለ። በጣም ብዙዎች ያው ቤተሰብ ብቻ ሳይሆን አንዳንዴ እኮ ጓደኛ ምንም የሚሰበሰብበት ነው። ያንን ነገር ከመስጊድ መቅረት ብቻ ሳይሆን ያንን ማድረግ ራሱ ይሄ ህመም የሚፈቅድ አይመስለኝም። በጣም ያ ኦልሞስት አሁን ካለው ተጨባጭ እንግዲህ ራስህ ወደ ቤተሰብህ ስትመልስ እንኳን አይደለም ከውጭ ሌላ አብሮህ ያለ ጓደኛህንና መሰለያ በብስብስ የምታሳልፈው እንዳልከው ረመዳን በባህሪው ብዙ ጊዜ በጋራ የምናፈጥርበት አንዱ ለአንዱ የተጠራራ አብሮ የሚያሳልፍበት ልዩ የረመዳን ውበቱ ማሳያው ነው። በብዙ መልኩ ጓደኛ ጎረቤትህ ብዙሀኑን ይዘህ የምትሄድበት አሁን ያ ላይ እንኳን ያንን አይደለም ቤት ያለን ሰው እኛ በተለይ ውጭ ወጥተን የምንገባ ሰዎች የራሳችን ጥንቃቄ ለቤተሰቦቻችን ስንል ቤት ላሉት ወንድሞቻችን ልጆቻችን እና ቤተሰቦቻችን ስንል እኛ እንኳን መጠንቀቅ ያለብህ ገና ከውጭ ጀምሮ ጫማህን አውልቀህ ልብስህን ጥለህ ሳልታጠብ አልነካ ብለህ እዛም ስትቀመጥ ደግሞ እስቲ ራቅ በሉ ብለህ ልጆችህን በዚህ አይነት መንፈስ ማሳለፍ ከዛ የበለጠ በጣም ከባድ ነገር አለ ብዬ አላስብም። ና ብዙ ነገር ነው ኦልሞስት የሚገድበውም የሚገታውም። ና እንግዲህ የዓለምን እንቅስቃሴ የዓለምን አጠቃላይ ገጽታ ሁሉንም ነገር ነው በታሪክ ሆኖ የማያውቁ ነገሮችን ነው እየቀየራቸው ያለው። ና ህይወታችን ሁሉ ያው ከኮሮና በፊትና ከኮሮና በኋላ ተብሎ እንግዲህ አላህ እዛ የምንተርፍና የምንኖር አድርጎን ያ የማይቀየርበት ሁኔታ አይኖርም ተብሎ አይጠበቅም። አዎ ረመዳንና ቴምር ምንድን ነው የሚያገናኛቸው? ረመዳንና ቴምር፣ ቴምር በባህሪው እንግዲህ ልዩ ከሚባሉ ተክሎች ውስጥ ወይም ጣፋጭ ነው። ይሄ ስኳርነት ባህሪ ጾም ውስጥ አንድ ጾመኛ ጾሙ ነው በሚያሳልፍበት ጊዜ ትልቁ የሚደግሞ ከሰውነት ውስጥ የሚወጡ
ኃይል የሚያጡ ነገሮች አሉ። እና የደከመ ሰውነት መጀመሪያ ወደ ማፍጠር ሲገባ ምግብ ጋር ሲገናኝ ወደ ምግብ ከገባ ያ በረሃብ የዋለ የሰውነት ክፍል ቀጥታ ምግብ ጋር ሲገናኝ ችግር ሊፈጥር ይችላል። መጀመሪያ ጾሙ አንድ እሸት ነው አትክልት እንትን ከመሆኑ አንጻር አይንን ራሱ ላይ የሚፈጥረው ነገር አለ። ሲገባ ደግሞ ያ ሰውነት ውስጥ መግባት ያለበት የሰውነታችን የስኳር መጠን አንዲት ተመር ብዙ ምግብ በልተን ማታገኘውን ይሄን ይሄ የግሉኮስ መጠን ታስተካክላለች። ለዛ ነው ያመጋገብ ስርዓትህ ላይ በኋላ የምትበላው ምግብ እንዳይወስደው። ለዚህ ነው ተምር ከምግብነት አልፎ መድኃኒትነት በዓለም ደረጃ በተለያየ አይነት መልኩ እኛ ሀገር ላይ ያው የምንታወቀው ተምር ሲባል ተምር ብቻ ነው። በጣም ብዙ አይነት ተምር ነው ያለው። እንደ ተምር እሸት ተምሮች አሉ፣ ብዙ አይነት ተምሮች አሉና ያ ተምር ያንን ስሜት ነው ያንን ስለሚያስተካክል ጾመኛ ተርቦ ውሏል፣ ያንን ግሉኮሱን ጠብቆ። ለዛ ነው የመጀመሪያው የምትወስዳቸው ሶስት ተምሮች ምናልባት ምግብ ሁሉ ላይ ያስፈልግ ይችላል። ሰውነት ሀቶት የነበረውን ግሉኮስና የአቅም ነገር ይመልሰዋል ወደ ትክክለኛ ማነት። ይሄ ሳይንሱ የሚያረጋገጠው በትልቅ ጥናቶች የተረጋገጠ ነው። ያ ስለሆነ ነው ተምር ከጾመኛ ጋር እንግዲህ መጀመሪያ ማፍጠሪያ የሚሆነው። ምናልባት አሁን የፍጡር ሰዓት ላይ ያየሁት ነገር ምንድን ነው፣ በዘንድሮ ጾም አንድ ሰው ከኔ ጋር እንዲያፈጥር ወይም ደግሞ አንድ የተቸገረን ሙስሊም የመርዳት አብሮ የማፍጠር ነገር ሀሳብ ያለው የመረዳዳት ስሜት ያለው አንድ ማስታወቂያ አይቼ ነበር። ትክክል። እዚህ ማስታወቂያ ውስጥ ምናልባት ማወቅ የፈለግኩት ሰዎች ወደ ሰዎች ቤት እንዲሄዱ አይመከርም። የአንድ ችግረኛን ሙስሊም ለአብሮት እንዲያፈጥር ቢፈልግ አንድ ሌላ ሙስሊም በምን አይነት መንገድ ነው እንዲያፈጥር ሊያደርግ የሚችለው? አዎ፣ ጾመኛን ማስፈጠር ትልቅ ምንዳ ካላቸው ጾም ውስጥ ካሉ ተግባራቶች ትልቅ ምንዳ ያላቸው ነው። ጾም ውስጥ አንዱ የመረዳዳት ባህሉ ነው። ትልቁ በጾም ውስጥ የሚደረጉ ለችግረኛ ወገኖች ማብላት ማጠጣቱ ለነሱ መቆሙ። ለዛም ሲባል እንደው ጾምን ማስፈጠር አይደለም ምግብ ማብላት ለሱ የሚበቃውን ነገር ማቅረብ ቀርቶ ነቢ መሐመድ ሰለላሁ ዐለይሂ ወሰለም በሐዲሳቸው ላይ ሲገልጹ አንድ ጾመኛን በአንዲት ብርጭቆ ውሃ ወይም ወተት ያስፈጠረ ሰው ጾመኛው የጾመውን ያክል ዋጋ ያገኛል ብለው ነው የሚገልጹት። በአንዳንድ ሐዲሶቻቸውም ላይ በክፋይ ተምርም ብትሆን ይላሉ። አክፋይ ተምር ተምር አካፍለህ ተምር ታካፍለህ ለሰውየው አታጠግብም፣ ግን መስጠት እንዳይጠፋ መረዳዳት እንዳይጠፋ ስለሌላው መኖርና ማሰብ እንዳይጠፋ ያስተላለፉት መልእክት ነው። ከዚህ አንጻር በተለመደ ሁኔታ ጾመኛን ማስፈጠር፣ ቤት ማምጣት፣ አብሮ መፍጠር የተለመዱ የተወደዱ ተግባራቶች ናቸው። ዛሬ ካለው ዓለም አቀፋዊ ተጨባጭና ከዚህ ወረርሽኝ ችግር አንጻር ግን ጾመኛን ቤት ማምጣት ግድ አይደለም። ለጾመኛው ሰው እሱ ከችግር ወጥቶ ረሃብን ወይም ደግሞ ጾም ተውሎ አሳልፎ እንደገና ሌላ ስሜቱ መጎዳት እንዳያሳልፍ ነጻ ሆኖና ተደስቶ እንዲያፈጥር እንዲረካ ያንን ሰው ቤቱ ማፍጠሪያውን ማድረስ ነው። ለሱ አለኝታህን ማሳየት ነው። እኔ ያፈጥራለሁ፣ ሳፈጥር አንድ ሰውን ይዤ አፈጥራለሁ፣ እንደ አቅሜ ሁለትም ሶስትም ሰው ይዤ አፈጥራለሁ። ያ ማለት ለሰዎቹ ባሉበት ቦታ ላይ እኔን የሚመስል ማፍጠሪያ እንዲኖራቸው ለእነሱ ማመቻቸትና ማድረስ ነው። እኔ ብዙ ጊዜ እናገራለሁኝ፣ እኛ እንደ ማህበረሰብ አካላችን ተቀራርቦ ብዙ የተጎዳዳንባቸው ጊዜያቶች አልፈዋል። እች የትናንት ሁለት ዓመት ያሳየናቸው አንድ ላይ እየኖርን ወንድም ወንድሙን አርዷል፣ ገሏል፣ ገፍቷል፣ አሳዷል፣ አፈናቅሏል፣ ብዙ ነገር አድርጓል። ዛሬ ደግሞ ፈጣሪ ፈለገና አካል ተለያይቶ ልባችን እንዲቀራረብ ፈለገ። ልቦች በትክክል መቀራረብ ሲችሉ አጠገብህ ሰው ሳይኖር እንድትናፍቀው፣ እንድታስበው፣ እንድታደርግለት ልባችን ተቀራርቦ አካላችን ተራርቆ ግን መተጋገዝ እንደምንችልና መረዳዳት ለዛ መኖር እንደምንችል ማሳየት ነው። ያ ነው በትክክለኛው መንፈስ እውነት አንተ እውነተኛ ሰው ስትሆን ሰው በአካል ስላለ ብቻ አይደለም የምትፈልገውና ልትኖርለት የምትሻው ሳይኖርም እንድታስበው፣ እንድትናፍቀው፣ ስለሱ መኖር፣ ስለሱ ችግር ማሰብና ከእሱ አለኝታ ሁነህ መቆየት እንድትችል የሚታሰቡት መንፈሳዊ መልእክቶች ናቸው መሰረታዊና ይህን ታሳቢ በማድረግ ባለበት ቦታ ላይ ሰው የተሻለ ማፍጠሪያ እንዲኖረው እኩል አንተ ብዙ ጊዜ በጾመኛ ጊዜ ቤቶች በሱፍራ ይሞላሉ ማለት ሁሉም አይነት ምግብ ይዘጋጃል። አንተ በዚህ አይነት መልኩ ነው ዛሬ ችግር አለ፣ በሽታው አለ፣ ስራው አደጋ ላይ ተጋልጧል፣ ማህበረሰባችን ለአደጋ ወድቋል። ይህን ማህበረሰብ አለኝታ ማሳየትና ወገንተኝነት የቤተሰብ ስሜት መፍጠር የቤተሰብ አካል አድካል አድርገህ ጾሙን በዚህ አይነት መልኩ ማሳለፍ የጾሙንም መንፈስ ከፍ ያደርገዋል። ይሄ የጠፋውንም የአብሮነት ስሜት አጣሁ ብለህ የምታስበውን ነገር ሌሎች በመደሰት ያንተን ሰላምና ደስታ ታገኛለህ። ሰው ሲርበው እኮ ረሃቡን ለማስታገስ ምግብ ይበላል፣ ሆዱን ይሞላል። አእምሮ ሲራብ ደግሞ ለሌሎች በማድረግ አእምሮውን ነጻና መልካም ያደርጋል። ይሄው ነው እንደዛ ማሰብ ነው። በምን አይነት መንገድ ለምሳሌ አሁን የሚያፈጥረው ሰው እኔ ቤት መጥቶ ወይስ ባለበት? ባለበት እሱ ባለበት እኮ ነው የምልህ። እሱ ባለበት ለሱ የሚያፈጥርበትን ነገር እኔ የማፈጥርበትን ማካፈልና ለሱ ማመቻቸት ባለበት ሆኖ ራሱ ቤተሰቡ ጋር ሆኖ እንጂ እኔ ጋር ይመጣል ማለት በፍጹም። እሷ ምናልባት አንዳንዶች አብሮ በጋራ አይነት ስሜት አይደለም፣ እንደዛ አይደለም። ለዚሁ ተብሎ አሁንም እየተሰሩ ያሉ ነገሮች አሉ ማለት
ኢንጂነር ታከለም ጋር ሶስት ቦታዎች ላይ ሄደናል። ይሄንኑ ማፍጠሪያ ለሰዎች መስጠት ለሰዎች ላንድ ወር የሚበቃቸውን ለማፍጠሪያ ከተምር ጨምሮ ዱቄት፣ ሩዝ፣ ዘይት የተለያዩ እንትኖችን ለማፍጠሪያ የሚሆን ሰው እንዳይፈልጉ እንዳይቸገሩ በረመዳን ውስጥ ወደ ሌላ ነገር ውስጥ እንዳይገቡ እነዛን ሰዎች ለተለያዩ ቤተሰቦች እና ማዳረስ በዚህ አይነት በጣም ብዙ ቦታ ላይ እየተሰራ ነው ያለው። ኦልሞስት በከተማውም በተለያዩ ቦታዎችም ላይ ይህንን የማድረስ ሰው ሳይቸገር ባለበት እንዲያፈጥር አለኝታ ሆነ ከጎን መሆን ረመዳንን ተቸግሮ እንዳያስበው በዛ ስሜት ውስጥ እንዳያሳልፉ። ወደ አንተ ደግሞ የግል ጥያቄዎች ልምጣ። ብዙ ጊዜ ቴሌቪዥን ስከፍት የተለያዩ እንቅስቃሴዎች ላይ አለ እና እንደ ከቤተሰብ አረተው ይሄ ጊዜ እኮ ቤት የሚቀመጥበት ነው አንድ ሰው ብዙ በዛ የተባልክበት አጋጣሚ አለ? አዎ፣ በእኛ ህይወት እኔ ባለሁበት የዳዋ ህይወት ውስጥ እኔ ያው ነጋዴ ነኝ። ያው ሰው ወደ መድረክ ላይ ልጅ ስለሜ ነጋዴም ነኝ የዳዋም ሰው ነኝ። የተለያዩ ድርጅቶች አሉኝ እሰራለሁ። ከዛ ጎን ለጎን ደግሞ በጎን የሃይማኖት አስተምሮቴንና የተለያዩ ያለሁባቸው ኃላፊነቶች አሉ እነሱ ላይ አገለግላለሁ። አሁንም እኔ በማድረጋቸው እንቅስቃሴዎች እንደ ማህበረሰብ የማህበረሰብን ውክልና ይዘህ ስትንቀሳቀስና የሃይማኖት መምህር ስትኖር ለሌላው መኖርህ አማራጭ የሌለው ግዴታ ነው። የሌሎችን ህይወት ታስባለህ። ስለዛ በምትችለው አቅም የምትችለውን ነገር ለማድረግ ጥረት ታደርጋለህ። የዛው አንድ አካል ነው። የምችለውን ጥንቃቄ አድርጌ የምገኛቸው ቦታዎች የተወሰኑና የኔ መገኘት አስፈላጊ ናቸው ብዬ የማስበትና እኔ በዛ ቦታ ላይ ብቆም አግዛለሁ ብዬ በማምንባቸው ቦታዎች ላይ ሁሉ እገኛለሁ። ግን ማድረግ ያለብኝን ከአላህ በታች ፈጣሪን እየለመንኩ የራሴን ጥንቃቄ ደግሞ አደርጋለሁ። ካሁን በፊት እንደውም አስታውሳለሁ ታስረ ሁሉ ነበረ። አዎ፣ ከአንተ ጋር የታሰረ አንድ ሰው የጻፈውንም ነገር አይቼ ነበረ። በዱዓ የተነሳ ብዙ መከራ አይተናል የሚል ነገር ስላልገባኝ ነው የምጠይቅ። እስር ቤት እያለ ነው ዱዓው ያመጣባችሁ ችግር ነበር? ያው እኔ በሙስሊሞች መብት ትግል እንቅስቃሴ 2004 ላይ በነበረው አጋጣሚ የሙስሊም መብት እንቅስቃሴ ሲጀመር የሙስሊም መብት አፈላይ ኮሚቴ የኮሚቴው ሰብሳቢ መሪ ሁኜ እኔ ነኝ። በአጋጣሚ ስንታሰርም የታሰረውም በእኔ ስም ነው። የእነ አቡበከር አህመድ መዝገብ ነው የሚባለው መዝገቡ እና እኔ በእኔው ነበር። ቢያንስ በእኔ ስር 31 ሰዎች ነበሩ እኔ ጋር አብረው የታሰሩ። ክሳችን ክሽፍተኛ ነው። መጨረሻም ላይ ተፈርዶብናል። እኔም 22 ዓመት ነበር ፍርዴ። 22 ዓመት ተፈርዶብኛል። 4 ዓመት ከ6 ወር ነው ታስሬ የወጣሁት ከጓደኞቼ ጋር። ያው እኛ በተሰርንበት ጊዜ በጣም ፈታኝ ነበር። እንደ ሀገር በጣም በከፍተኛ ደረጃ የነበሩ እንትኖች ጫናዎች ትልቅ ናቸውና ማዕከላዊ በነበርንባቸው ጊዜያቶች ያው እንግዲህ በጣም ህዝቡ ያለቅስ ነበር። ከሀገርም ውስጥ በሀገርም ውጭ ሰልፍም ይደረጋል፣ ዱዓም ይደረጋል መስጂዶች። በአጋጣሚ ደግሞ እኛ ስንታሰር ረመዳን ነው፣ የረመዳን ወር ነው። 2004 ረመዳን ላይ ነው፣ ሐምሌ ወር ላይ ነው። በዛ ባሳለፍንባቸው ጊዜያቶች ትልቁ እኛ እንትናችን ያው ዱዓ ነው። ዱዓ ታደርጋለህ። ይሄ በምትልባቸው ሁኔታዎች እንግዲህ ዱዓ እያደረግን አንድ ምሽት 6 ሰዓት ከሌሊቱ 6 ሰዓት ተኩል አካባቢ የምርመራው ኃላፊ ጠራኝ። በአጋጣሚ ጥቁር ለብሷል። እናንተ ዱዓ አድርጋችሁ ሰው እየገደላችሁ እያደረጋችሁ ሰው እየገደላችሁ ነው አለ። እኛ ሰው ይሙት ብለን ዱዓ እናደርግም፣ ሰው ይዳን ብለን ነው ዱዓ የምናደርገው። እንግዲህ ያው ሰዎችን የሚወስደውና ቀናቸውን የሚወስነው ፈጣሪ ባለቤት አለ። በእኛ ውሳኔ የሚሆን ነገር ስለሌለ እኔ ደግሞ ሰው እንዲሞት ዱዓ ማድረግ ስለማላቅ ስለዛ አይመለከተኝ የሚያልኩበት ጊዜ አለ። እንዳልከው እንግዲህ አላህ የራሱን ስራ ይሰራ። በራሱ በሚፈልገውና በሚፈቅደው ጊዜ የሚፈልገውን ነገር ያደርጋል። ነገሮችን ሁን በማለት የሚለወጥ ጌታ ስለሆነ ያንን አድርጓል። አዎ ዱዓው ብዙ ነገር ሰርቷል ብዬ አስባለሁ። አንተ ዱዓው ትላለኛ ዱዓ አርጋችሁ ሰው ገደላችሁ ነው። ሰው እንዲሞት ዱዓ አርጋችኋል ተብሎ ክሳቸው ሰው እንዲሞት ዳዕዋ አርጋችኋል ተብሎ ተከሰው 8 ወር የታሰሩ ቃሊት የታሰሩ ልጆች አውቃለሁ። በኛው ስር በዚህ ጉዳይ ተጨማሪ 8 ወር በዱዓው እኔ የሰማሁት ኡስታዝ አቡበከር በጣም ብዙ ያልተነገሩ ታሪኮች ስላሉት መጽሐፍ የመጽሐፍ ሀሳብ አለው ሲባል ሰምቻለሁ እና እውነት ነው? ኢንሻላህ እኔ እንደ አንድ ከሙስሊሙ ማህበረሰብ ውስጥ በተለያዩ የሙስሊሙ ጉዳዮች ውስጥ ፊት ለፊት ወጥቼ በተለያዩ መስመር ውስጥ ኖር ያለው እኔ ጋር በተወሰኑ ደረጃዎች የራሴ የምላቸው እንደ ማህበረሰብም ደግሞ የማህበረሰቡ ታሪክ አካል ሁኜ ያሳለፍኩባቸው ጉዳዮች አሉና እነዛ ነገሮች እንደ ታሪክ መቀመጥ አለባቸው ብዬ አምናለሁ። አሁን ባለሁበት ሁኔታ የመጽሐፉ እድል አቅም አለ ብዬ አላምን። ምናልባት አሁን እንደ ኮሮና አይነቱ አጭር ጊዜ ሆኖ ከረመዳን ጋር ከወጣልን ጥሩ ነው። ካልሆነ ቤት የምንቀመጥበት እድል ሰፊ ስለሆነ እኔ ብዙ ጊዜ ስናገር በጣም እፈጥናለሁ። ስጽፍም ሳነብም እንደዛው ነኝ። ያለውን ታሪኩን ፈጠን አድርጌ ጽፌ ያለውን ታሪክ እንደ ታሪክ እንግዲህ አንድ ነገር ለመደመር አንድ ነገር የታሪክ አካል አድርጎ ለማድረግ እሞክራለሁ ኢንሻአላህ። ያው እንግዲህ ቤታችሁ ሆናችሁ ያው የፍጡር ሰዓት ነው፣ እርግጠኛ ነኝ ሰብሰብ ብላችሁ ጥሩ ጊዜ እያሳለፋችሁ ነው። ኡስታዝ አቡበከርን የሚጋበዝኩት ለዛው ነው፣ መልካም የጾም ወራት ለማለት ነው። እንደው ለስንብት መልእክት ካለህ ይባላልና
እድሉ ላመቻች እሺ አመሰግናለሁ ሰው ሻንግዲ እኔም በአጠቃላይ እንደ ኢትዮጵያ ሙስሊም ማህበረሰብ አሁን ባለንበት የዚህ ጾም ጊዜ ከሌሎች ጾሞች የተለየ ምናልባት ታሪካዊ ጾም ነው ብያስባለሁ እንደ እስልምና አስተምሮት አላህ Subhanahu Wa Ta'ala እናንተን በብቸኝነት ባለህበት በመፈልግበት ቦታ መታገኘው ፈጣሪ ነው ያንን ለማሳየት ምናልባት የሱን ማቅም ለማሳየት እኛ ወደሱ ሊመልሰንና እሱ ጋር ብቻ እንደገና አንድ ፈታይነቱን የሚያሳይ ነው ሁሉንም በሁሉም ወቅት የሚያስተናግድ ፈጣሪ ነው ለብቻችን እሱን እንድናመልከው መሳጅዶች ተዘክተው ወደሱ እንድንቀርብ ድሉ የተሰጠበት ጊዜ ነው ይሄን አጋጣሚ በመጠቀም የበለጠ ራሳችንን መንፈትሽበት ወደ ቤታችን ሆነን አላህ ጋር ምን አንድ አንድ ጊዜ ይሄ መረጋጋት የሚባለው ነገር በህይወት ውስጥ መረጋጋት የሚባለው ነገር ሰዎች በመሰብሰብ የሆነ ነገር በማድረግ ብቻ አይደለም በመሰተርና ብቻቸውን በመሆን በእስልምና ታሪክም ውስጥ በቁርአን ምናልባት መጽሐፍ ቅዱስም ተመሳሳይ ካለ የነብዩላህ ዩሱፍ ታሪክ የዮሴፍ ታሪክ እስር ቤት ላይ ሆነ ያሳለፉት የጸጋ ጊዜ አለ እስር ቤቱ ጸጋ ሆኖላቸዋል የመጣውን ፈተና እንደ ጸጋ ለውጦታል የሙሴ ታሪክ አለ እንዲሁም ደግሞ የዮናስ ታሪክ ወይም የነብዩላህ ዩኑስ አሳናባሪ ሆድ ውስጥ ያሳለፉበት ታሪክ አለ እነዚህ ታሪኮች ወይም የነብዩላህ ኢብራሂም ሰዓት ውስጥ የተታሉበት የአብርሃም ታሪክ አለ እነዚህ ታሪካቶች እነዚህ ሰዎች ፈተና የተተናገሩበት ግን በህይወታቸው ደግሞ ትልቁ መረጋጋትን ለፈጣሪ ቅርበትን ያሳለፉባቸው ግዚያቶች እነዛ ግዚያቶች ነበሩ ዛሬ በመመለሳችን ቤታችን በመግባታችን ራሳችንን በመሆናችን የበለጠ ምናልባት እሱ ጋር ምንገናኝበት የተሻለ ድል ታሪክ አሻራችን እንድናስቀምጥ የተሰጠን ትልቅ የታሪክ አጋጣሚ ነው ብያምናለሁ ይሄንን ተጠቅመን ይሄንን ግዚ ታሪክ አሻራችንን አስቀምጠን ምናልፍበት ግዚ ያድርገን ለሌሎች የኖርን በመኖራችን ዋጋ ያላቸው ሰዎች ሆነን እንድናልፍ ነው ያደረመለው ብዙ ጊዜ እናገራለሁኝ አንድ ትልቅ ግብጻዊ ምሁር የሚናገሩት ንግግር አላቸው በመድር ላይ መተህ አንዳች መልካም ነገር መጨመር ካልቻል ካንተ ጭማሪ ሸክም ነህ ይላሉና በመኖራችን ዋጋ ያላቸው ሰዎች አንዳንድ ሰዎች ኑሮ የሞቱ ሰዎች አሉ በኑሮው የማይታወሱ በመኖራቸው ምናልባት ሸክም ይሆኑ ለሌላው የማይጠቅሙ ሰዎች ሌሎቹ ደግሞ ሙተው እንኳን በመልካማቸው የሚታወሱ ረጅም እድሜ ያላቸው ከኖሩት እድሜ በላይ ሞተው እንዲታሰቡ የሚናፈቁ ሰዎች አሉና በእኛ መኖር ምክንያት ለሌሎች ተስፋ በእኛ መኖር ምክንያት ለሌሎች ሕይወት ምንሆንበት ማንነት እንዲኖርና አሻራችን እንድናስቀምጥ በዚህ ታሪክ ያጋጣሚ በእኛ ምክንያት ደግሞ ሌሎች እንዳይጎዱና ለሌሎች ጥፋት ምክንያት እንዳንሆን ይሄን ረመዳን በአግባብ ተጠቅመንበት እንድናልፍና ምህረቱ እንዲወርድልን አላህ ደግሞ እኛ ደካሞች ነን ሀያሎቹ አልቻሉትም ሀያልነን ያሉት እጅ ሰጥተዋል ፈተና ላይ ወድቀዋል እኛ በዚህ በደካማነታችን ምንም የለን አንተው ዘንልን ይሄን ፈተና በቃ ብለን እኛ ከምንሰጋው ሁሉ አጭር አድርጎ ነገሩን በዚሁ በረመዳን አጠቃለሉ ወደ መስጊዳችን ገብተን በጋራ ኢዳችን እንድናደርግ ነው የምንመኘው አላህ መልካም ጾሚዎች አድርገን ላል ከልብ ከልብ አመሰግናለሁ እንግዲህ ሰላምታው ስለማ ያው እንግዲህ ይደርሳል ያው ነው በደንብ ይደርሳል ከዚህ እሺ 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 ቴንክ ዩ መልካም ጾም ወራ አመሰግናለሁ